ይህ በየሳምንቱ በዚህ ሰዓት በህይወት ቲቪ የሚቀርብላችሁ ብርሃን ሾ ነው ፕሮግራም ላይ የተለያዩ ርሶች ጉዳዮችን እያነሳን እንወያያለን የዛሬው እንግዳችን ደግሞ ራሱን በማስታወቅ ጀምራል ፓስተር እንኳን እንደና መጣ በመጀመሪያ እንኳን እንደና እስቲ ማንነትን ፓስተር ማን ነው የሚለውን በማስታወቅ ጀምርልን አለት ንጉሴ ነው የሚባለው። የቤተክርስቲያን ውስጥ በመጋቢነት አገለግላለው ከዛ ውጭ ደግሞ ጸሐፊ ወይም ደራሲ የተወሰኑ መጽሐፎችን ጽፍ ያለውኝ ከዛ ባለፈ ደግሞ የሰዎችን መጽሐፍ አርትኦት በመስራት ወይም በኤዲቲንግ አገልግሎት አገለግላለው በተለያየ ቦታ ደግሞ የዞርኩ ሰብካለሁ አስተምራለሁ የእግዚአብሔርን ቃል ፓስተር በጣም ደስ ይላል እግዚአብሔር ይመስገን እድገት ምን ይመስላል ከየት ነው የመጣኸው ትንሽ ያው ተመልካቾቻችን እንዲያውቁ የተወለድኩት ባሌ ጎባ የሚባል ቦታ ላይ ነው ግን ብዙ አላቀውም እንደ አጋጣሚ ደግሞ ከዛ በኋላ ብዙ ሀገር ስዞር ተመልሽ ያልሄድኩበት ከተማ ቢኖር ጎባ ነው በሰባት ዓመት ይመስለኛል ከዛ የወጣሁት ከዛ በኋላ ግን አብዛኛውን የወጣትነት እድሜን ያሳለፍኩት አዋሳ ነው ሃይስኩል እስክጨርስ ደረስ ያለውን እድሜን ከዛ በኋላ ደግሞ ወደ ጌታ እና ደግሞ የኖርኩት አብዛኛውን እድሜ ደግሞ አዲስ አበባ ነው ይህ የሚመስለው ጌታንም ያገኘከው አዲስ አበባ ነው ማለት ነው አዎ አዲስ አበባ መጣን አካባቢ ነው ያው በቤተሰብ አካባቢ የተፈጠረ ድንገት ችግር ነበር የአባቴ ድንገት ታሰረ በፖለቲካ ምክንያት ያ ገፊ ምክንያት የሆነ እውነትን መፈለግ መጽናኛ መፈለግ እና በወቅቱ የወንድሞች ነበሩ በኦርቶዶክስ እንቅስቃሴ ውስጥ የነበሩ እዛው ጌታን የሚያመልኩ መጽሐፍ ቅዱስ የሚያጠኑ ከዛ ከነሱ ጋር የመገናኘት እድል ገጠመኝ ያው እዛው ሆኜ ጌታን ስፈልግ መጽሐፍ ቅዱስ ውስጥ ነው ያገኘሁት እኔ ብቻ ሳልሆን ብዙ ወጣቶች ነበር ዛን ጊዜ አብዛኞቻችን ወይ ሀ ዓመት ጫፉ ላይ ወይ ሀ ዓመት ያልሞላን ማለት ነው ከሀ በፊት ነው ብዙዎቻችን እና እውነትን ስንፈልግ መጽሐፍ ቅዱስን እርስ በርሳችን እናጠና ነበር ቤተክርስቲያን ሄደን ደግሞ የሚሰጠውን ትምህርት እያንዳንዱ ነገር በመጽሐፍ ቅዱስ አጥልለን መጽሐፍ ቅዱስ የሚለው ምንድን ነው እንደዚህ ተምረናል የሚለውን ነገር እርስ በርስ ለመመካከር እንሞክር ነበር ሌላው ደግሞ አብሮ በተለይ ስላሴ ካቴድራል በጣም ደስ የሚል መዝሙር ነበር አሁን የኑር አይኑር አላቅም በቅዳሴ መካከል ያለው የዲያቁናቱ የሚዘምሩት ዝማሪ ያለ ምስማክ የሚባለው ማለት ነው ካልተሳሳጡ እዛ ላይ በፒያኖ ይታጀባል ካቴድራል ውስጥ በጣም ደስ የሚል ነበር ከዛ የሰንበት ትምህርት ቤት ደግሞ አለ እዛ ሰንበት ትምህርት ቤቱም በጣም ደስ የሚል የዝማሬና የቃል ጊዜ አለ ጳጳሳቶቹን ጨምሮ አሉ የተባሉ በቤተ ክርስቲያኑ ውስጥ የሚገኙ አገልጋዮች እየመጡ ያገለግላሉ ብዙ ዛሬ ምላቸውን የህይወት አስተሳሰቦችን አመለካከቶችን የመጽሐፍ ቅዱስ ትምህርቶችን ያገኘሁት ያው ከነሱ ጋር ነው እነሱ በሚያስተምሩት ነው ከዛ እንጠይቃለን ስንጠይቅ ያንን ጥያቄ ደግሞ በስርዓት ሳይመለስልን ሲቀር ወይ ሲቆጡን ደግሞ ያነሳነው ጥያቄ ልክ ቢሆን ነው ብለን ያንን ተቀብለን እንሄዳለን እና እስከዛሬም ድረስ ምንም አይነት ነገር እኔን ሳይጥመኝ ሳልቀበለው አሜን አለለም እና እዛ የለመደብኝ ማለት ነውዛ በዛው ነው ወደ አገልግሎቱ የመጣ ነው ለብዙ ሰው ስመሰክር እንዴት ወደ አገልግሎት መጣ ስባል የምመሰክረው ራሴ። ታሪክ ትንሽ ከሌላው የማይገጥም እኔ በአንድ ቀን ሶስት ነገሮችን የተቀበልኩት ብዬ ነው ማስበው አንደኛም ጌታን ራሱን ያው ለተቀበሉት ስለሚል ሁለተኛ አገልግሎትን ሶስተኛ ሙሉ ጊዜ አገልጋይነትን እንደሁም ከአገልጋይነትም መጋቢነት ወይም ፓስተርነትንም አብሬ የተቀበልኩት የመጀመሪያው ቀን ነው ለምንድን ነው ብትይ በወቅቱ እኔን የሚመስሉ ከእኔ ጋር አብረው የወጡ በዛ ስርዓት ውስጥ ያለፉ ወጣቶች ነበሩ ወይም ታዳጊ ወጣቶች ስለዚህ እንዲሁ ከልጅነት የጀምሮ ደግሞ በተፈጥሮዊ ማንነቴ ውስጥ የመሪነት የማስተባመር ተከታይ የማፍራት ድሉ ስለነበረኝ እነሱን አስከተልኩ ማለት ነው ከዛ ቆይቶ ቆይቶ ፓስተር እንደሚባል እንደን አይነት ሰው ገባኝ በሆነ ጊዜ ሊቀመንበር ሙሴ የጽዋ መሪ ማለት ነው ወይም ሰብሳቢ እንደዛ ተብያ አውቃለሁኝ ግን ወዲያው ዞር ዞር ስንል ቀና ቀና ሲባል እንደኔ አይነት ሰው እንደዛ እንደሚባል ሳውቅ ያው አደግኩ ማለት ነው እና ወደ አገልግሎት የሚመጣት ወዲያው ነው ምክንያቱም እዛው መጽሐፍ ቅዱስ እያንበብ ምክንያቱም ከኛ በላይ ሌላ ሰው አልነበርም የሚያስተምረን ይህ ማለት ከዛ በኋላ በሌሎች እጅ አልሰለጠንኩም አልተማርኩም ማለት አይደለም በተለይ መጽሐፋቸው የብዙዎቹ መጽሐፍት በጣም ጠቅሞኛል በርቀት ያሉ የአንዳንዶቹም ደግሞ ካሴቶች በተለይ ከሰሜን አሜሪካ በአልበም እያሸጉ የሚልኳቸው ነበሩ ከነዛ መካከል በጣም በጣም ባለውለታ የምለውና እንደም አንድ ጊዜ ድሉን አግኝቼ በመድረክ አመስግኘዋለው ሐዋርያው ዳንኤል ወይም ገሽ ዳንኤል ለእኔ በቃ የመጀመሪያ ደረጃ አስተማሪ ነው የደቀ መዝሙር አስተማሪ ነው ማለት ችላለሁ ከሴቶቹን በጣም በጉጉት አዳምጣለሁኝ እነሱ ናቸው ሌላ ቄስቶሎሳ እሳቸው መልክቶች እናዳምጥ ነበር ማለት ተደብቀን ነው ይዘ ወይም እናዳምጠው የዛን ጊዜ ምክንያቱም ክልክል ስለሆነ እኛም ደግሞ በጣም መናፍቅ እንጠላ ስለነ ጴንጤ በጣም ራሱ የመናፍቃን ምላሽ ሁሉ ብዙ እናጠና ነበር ከዛ በመዝሙር ደረጃ ደግሞ በጣም ማረሳው የተስፋዬ ጋቢሶ የፓስተር አሁን ተስፋዬ ጋቢሶ መዝሙሮች በጣም ጠቅመናል እንደ ስብከት ያክል ነው የምንሰማቸው ለምሳሌ ከነዛ መካከል ነፍሴ ሞደ አምላኳ ስጋ ሞደ አፈሩ ሳይመለስ የሚለው ለእኔ እስካሁንም ድረስ እንደ ህይወቴ መልህቅ የጣልኩበት ዝማሬ ነው አስባለሁ። ከዛ በኋላ የሌሎቹን ዝማሬዎችም የማዳመጥ እድል ገጥሞኛል ይሄን ይመስላል በጣም አሁን እንዳልከው እዛ እነሱ መካከል ሆነክ መጽሐፍ ትጽፍ ነበር ወይስ መጽሐፍ የጀመርከው ከዛ በኋላ ነው ስምንም ስታስተዋውቀ እንደ በሚለው ስለሆነ የገባ ነው መጽሐፍ መጽሐፍ ጀመርክ መቼ ተጀመረ እና ብዙ መጽሐፎች እንዳሉ አቃለው እና አሁን ስንትል እንደደረሰ እንግዲህ የመጽሐፍ መጽሐፍ የጀመርኩበት ታሪክ ብዙ ነው አንደኛው ትምህርት ቤት ነው ትምህርት የስነ ጽሁፍ ውድድሮች ሲደረጉ እጽፍ ነበረ በተለይ እነዚህ ውስጣዊ የሆኑ ጽሁፎችን መጽሐፍ ያስደስተኝ ነበረ ስለ ጉዳይ ሊሆን ይችላል ከዛ በኋላ ደግሞ ያው በተለይ ወደ ወጣትነት አፍላ ወጣትነት ላይ በምደርስበት ጊዜ ብዙ መጽሐፍት አነብ ስለነበር በተለይ ልቦለድ በጣም አነብ ስለነበር ከእድሜ በላይ እንዳደግኩ ይሰማኝ ነበር በኋላ ላይ ነው ያወቅኩት 1415 ዓመት ሆኜ እስከ 22 ምናምን አመት እንዳሉ ሰዎች አስብ ነበር እና በዚያ ውስጥ ደግሞ ስለምንደባብቀው ነው እንጂ ላይፍ ይኖራል ፍቅር ይኖራል ማየት ይኖራል እና በመካከል ያው አንዳንዴ ለራሴ የምጽፋቸው አይናፋር ስለነበርኩ አሁን አንድ ብዙ ሰው አያምንም በጣም ፈሪ አይናፋር ነበርኩኝ እና የሆነ ስሜት ከተሰማኝ የፍቅር ስሜት ያንን እጽፋለሁ የማይላኩ ብዙ ደብዳቤዎች ነበሩ የላኳቸው እና እጽፋለሁኝ እነዛን ደብዳቤዎች ለራሴ ያስቀምጣለሁ እጽፋለሁ እዛ ላይ በጣም ራሴን አሳደግኩት ወደ 18 17 ዓመት ሲሆነኝ በ19 ዓመቴ አንድ መጽሐፍ መጽሐፍ አለብኝ ብዬ ወስኜ መጽሐፍ ጀመርኩኝ አላማዬ የምንድነው 19 ዓመት ሲሞላኝ አንድ መጽሐፍ አሳትሜ ለህትመት አበቃለሁ የሚል እና ወደ በኤፎርሳይዝ በእጄ ወደ ሰባ ገጽ የሚሆን ደርሶ ነበረ እየጻፍኩኝ የዛን ጊዜ ከሐዋሳ ውጭ ዝዋይና አዲስ አበባን ጎባን አቃለሁኝ ሻሽመኔን አቃለሁ እንደ ዋና ከተሞች ግን በምናቤ እንዲ ሳነብ የሰማቸው ያወኳቸው ነገሮች ጨምሬ ሀረርን ባህር ዳርን እንደዚህ ከተሞች እነሱ ሁሉ በቃ ያንን እንትኑን ቦታውን እነሱ ላይ ሁሉ የተፈጠረ ታሪክ አድርጌ እየጸፌ ከዛ አዲስ አበባም ከመጣው በኋላ ቀጥየው ነበረ ልክ ጌታን ሳገኝ ወይም ጌታን ማገልገል ሲጀምር ሙሉ ለሙሉ ተውኩት ያንን ኤቨን ማንበብም ተውኩኝ ለአመታት ፊክሽን ይሄ ሌሎች መጽሐፎች ከመጽሐፍ ቅዱስና ተያዥነት ካላቸው መጽሐፍት ውጭ ማንበብሉ አጥያት እንደሆነ አስቤ ተውኩት በኋላ ላይ ግን የሆነ ጊዜ የመጀመሪያ መጽሐፍ የጻፍኩት ምንድን ነው እኛ እንዳልኩች ከዛ የወጣን ስለሆንንና ትምህርትም ስለ ብዙም ጠለቅ ያለ ትምህርት የመማሩ ድል በዛ ስላልነበረን የሚከታተለን እኛ የራሳችን የሆነ ማቴሪያል የክትትል ትምህርት ማስተማሪያ ማቴሪያል ያስፈልገናል ብለን አሰብን ስለዚህ አንድ ቦታ የሆነ ስልጠና ውስደን ስንወጣ የራሳችንን ማዘጋጀት እንዳለብን ወሰኩ የመጀመሪያ መጽሐፌም የምስራች ምትል የክትትል ትምህርት ማስተማሪያ መጽሐፍ ሆና እሷ ወደ ብርሃን ወደ ህትመት ብርሃን መጣች እሷ ደግሞ ብዙ ፈተና ይዛመጣች በጣም ብዙ መከራ እና በዛ ነው ግን መጽሐፍ መጽሐፍ የጀመርኩት ግን ብዙ ሰው በእሷ ተምሮ በሺዎች የሚቆጠሩ አማኞች ተጠምቀዋል እንደም አንድ ሰው በቅርብ ቀን ደወለልኝና በአመት ሁለት ዓመት እንደዚህ ሆነዋል ታውቃለ በዛች በአንዷ መጽሐፍ ከሁለት መቶ ሰው በላይ አስተምር ስጠምቅ አለኝ አንድ መጽሐፍ እጁ በደረሰችው ማለት ነውና ብዙ ሰዎች ይጠቀሙባት ነበር እንደው አሁን እንደገና አፕግሬድ አርጋት ወላ ህትመት እንደገና ላበቃት አሁን እንደዛ ነው መጽሐፍ የጀመርኩት ከዛ በኋላ የተራራው ትምህርቶች ላይ መጽሐፍ ጀመርኩኝ ከቱምቢ በፊት ማለት ነው ከዛ እንደ እንዲያልኩኝ ነው እንግዲህ በጣም ብዙ እንደሆኑ ነው ማቀው እኔ ስምንት አቃለሁ አሁን ስንት ደረሱ ፓስተ ስምንት የራሴ ያሉኝ ከዛ ውጭ እንደ ሻዶ ራይተር ምናምን ሆ የጻፍኳቸው አሉ ኤዲት ያረግኳቸው ብዙ አሉ ከጀርባ ሆኜ ያቀናበርኳቸው አንዳንዶቹም በጣም ሐሳብም ጭምር አዋጥቼ በደንብ ግብአት በውስጣቸው አድርጌ የጎደለውን መልቼ ምጽፎ አለ የተለመደ ነው በነጮቹ በእኛ ብዙ አልተለመደም አንዳንዶቹን ደግሞ ትንሽ ቃላትና የስርዓት ደግሞ አርቶት ሰርቼ ወጥል አንዳንዶቹ ደግሞ ሌያውት ዲዛይንም እንደዚህ እንሰራለው እንደዛ ዝም ብዬም ደግሞ በስሱ ሌያውት ብቻ ሰርቼ የገጽ ቅንብ ብቻ ሰርቼ የምጨርሳቸው አሉ ብቻ ብዙ ናቸው አሁን ሙሉ መጋቢ ባለው ኖሮ በጣም ወደው ስራና እና አገልግሎት በነገራችን መጽሐፍ መጽሐፍ ነው ከፓስተርነት በጣም አንደኛ ሰላማዊ ነው ከወረቀትና ወይም ከኮምፒውተር ጋር ብቻ ነው የምትገናኙ አሁን ፓስተር መሆን በጣም ከባድ ነው አሁን የገባኝ ከአመታት በኋላ ነው እንደገና ቤተክርስቲያን ፓስተር ማድረግ ጀምርኩት ጽሁፍ በምጽፍ ጊዜ በጣም ጥሩ ሰው ነበርኩ አልነካካም ወረቀትና ኔነን እና ፓስተር ሆኖ ጥሩ ሰው መሆን በጣም ከባድ ስለሆነ ያው አድካሚ ነው ነፍስን ይጠይቃል ቀን የዋልንበትን ሌሊት ማሰብ የሰው ነፍስ ነው የሰው ህይወት ነው በምድር ላይ በጣም ከባዱ ነገር ሰውን ደስ ማሰኘት እና ማርካት ነው እንኳን ሰው ሰውን ሊያረካ ክርስቶስም እንኳን እግዚአብሔርም እንኳን ሰውን ሊያረካው የቻለ እስከማይመስል ድረስ ሰው አፈንጋጭ ሆኗል ሞጋች ነው ከዚ የተነሳ ቀላሉን ስራ ነበር የምመርጥ የነበረው ብዙ ጊዜ እድሉም ሲቀርብልኝ እኔ ራሴን ስለመወድ መጋቢ መሆን አልፈልግም ብዙ ድሎች ገጥሞኝ ነበር በአጋጣሚ ነው ረፍቱን ያገኘሁት አስቤው አይደለም እግዚአብሔር እንድጽፍ ስለፈለገ ይመስለኛል እነዚያ የሻቸው መጽሐፎች በጠቅላላ የጻፍኳቸው ረፍት እግዚአብሔር በሰጠኝ ከመጋቢነት ባረፍኩ ጊዜ ነው ሌላው ከራሴ ባህር አንጻር ከባዱ ነገር በአንድ መስራት የምችለው አንድ ነገር ብቻ ነው ፎከስ ማድረግ የምችለው አንድ ነገር ለምሳሌ አንድ መጽሐፍ መጽሐፍ ከጀመሩ እሱ ላይ ነው ለመስበክ ይቸገራሉ ሌላ ኮሚትመንት ውስጥ ለመግባት ይቸገራለው እና በዚህ ምክንያት በጣም መጋቢ መሆን ብዙ ወይም ቤተክርስቲያን ውስጥ ፓስተር ማድረግ ብዙ ፍላጎት የለኝ ጓደኞቼ በጣም ዋጋ ከፍለው ብዙ መጋቢ ሲሆኑ ቸርች ፕላን ሲያደርጉ በጣም እገረምባቸው ነበር እና እኔ ሰው ደክሞ በመሰረተው ቤተክርስቲያን ጅ መስበክና ማስተማሪ የቻልኩኝ እና በጣም ቀላሉ ስራ ደግሞ መስበክ ነው ገባሽ የተዘጋጀ መድረክ ነው ምንም የሚደከምሽበት አደለም መድረኩ ተዘጋጅቷል ሙዚቃ መሳሪያው የድምፅ መሳሪያ ሁሉ ነገር ተዘጋጅቶ አንቺ ድምፅሽን ብለሽ ይህን ስል መስበቅ ቀላል ነው ስልሽ ከመጋቢነት አንጻር ነው እንጂ እዛም ላይ በተለይ ፋይዳ ያለው ዋጋ ያለው የሰዎችን ህይወት የሚቀይር የሚነካ ፈቀቅ የሚያደርግ የእውነት ከአንድ ነገር ወደ አንዱ ነገር የሚያሻግር መልክት ማግኘት ምጥ ነው መልክቱ እስኪገኝ ድረስ ግን ያለው ምጥቅ በጣም ከባድ ነው አንዳንድ መልክቶች እንደው ምን ያላቸዋለሁ እንደ ፈንድሻ ናቸው ላለሁ ና ምንደ ፈንድሻ ምንድን ነው የሆነ ትንሽ ሆና ያው ብረድስት ትሞላለች ታጨናንቃለች እና አንዳንዶች እዛ እንደ ፈንድሻ አዘልሎ አስሩጦ አስጭሆ ስትጅ ግን ከአንቺ ጋራ ምንም የሚሰነብት ነገር የለም የእውነት ነው ወይ ስቲ ተረጋግተ ስታስቢው ምንም ነገር በቃ ዛሬ ምንድን የሰማት ምን ተባ ን የግልቲ ሁሉ ሊሰማሽ ይችላል በጮሹ ግን ሰው ህይወት ውስጥ ገብቶ ቢያንስ ከአንድ ነገር ወደ አንድ ነገር የሚያሸጋግር መሆን አለበት ብያስባለሁ እኔ በተግባራዊ ክርስትና በጣም ነው ማምነው የተነገረንን ወደ ተግባር መቀየር መልክቶች ሁሉ እንደዛ እንዲሆኑ ስለምፈልግ በጣም ምጥ አለው እስኪመጣ ግን ያን ልጁን ካገኘሽ በኋላ የስብከት ልጁን እሱን ይዞ መዞር እግዚአብሔር እንደረዳ መጠን ያኛው ቀላል አገልግሎት ነው ነው አዎ አሁን ከነሳኸው ፓስተር መስበት ቀላል አደለም አሁን እንዳልከው የምናነሳበትም ርዕስ ርዕሰ ጉዳይ ወደሱ ያመጣኛል እና አንተ አምጠህ የወለድከው ምን ያህል ሰዎችን እየቀየረ እኛንም ላይፋችን እየነካ እንዳለ ምስክር ወስደን አደለ ስለዚህ በጣም ተጨንቀህ ያወጣኸው አንዱን እንግዲህ ዛሬ እሱን ነው የምናነሰዋድን ትምህርት ና ይሄ ትምህርት እኛም ብዙ ስለነካ ሌሎችንም በጣም እንደሚያስተምር ስለማምን ነው እና የማንወዳቸው ወዳጆቻችን የሚለው ትምህርት በጣም ስትሮግ ነው ደግሞ አምጠህ እንደወለድከውን በደንብ ያስታውቃል በጣም ትልቅ መልክት ይዞ ነው የወጣውና እስቲ ከርሱ እንኳን ተነስተን እንጀምር የማንወዳቸው ግን ወዳጆቻችን በጣም ከባድ ነገር ነው የማንወዳቸው ወዳጆቻችን መልክቱ ሲጀምር እንደማስታውሰው ስናገር ምንድነው እነዚህ ሰዎች በአመታት መካከል በህይወታችን የገጠሙ ናቸው በእነሱ ምክንያት ብዙ ነገር ሆነናል ከጉዞችን ተደናቅፈናል የማንወደውን መንገድ እንድንሄድ ሆነናል ስለ እነሱ ማሰብም ሆነ ማስታወስ አንፈልግም ምናልባት በእነሱ ምክንያት ከሀገር ተሰደናል ምናልባት ትዳራችን ፈርሰዋል ምናልባት ልጆቻችን ተበትነዋል ምናልባት ከስራ ተባረናል እና ስለ እነሱ ጥሩ ትዝታ ስለሌለን በህይወታችን መልካም እንደሆነልን አድርገን ማሰብ ፈጽሞ አይሆንልንም እኔ ግንዛሬ ዛሬ ስለማንወዳቸው ወዳጆቻችን ነው ምነግራቸው ብዬ ነው ካስታወስኩኝ እና እውነት ነው እነዚህ ወዳጆች ለምንድን ነው አንድ ቀን ነው ያስተዋልኩት የምነሰው በዮሐንስ ወንጌል ምራፍ ስምንት ላይ ባለችው ያችን ዘማዊት ሴት ነው ያው ስም የላትም ማንነቱ አይታወቅም ማለዳ ላይ የሆኑ ሰዎች እያጋፉ ወሰዷት ታሳዝነኛለች ሳስባት እንዴት አንገቷን አቀርቅራ አመድ አቧራ ጠግባ ምናልባትም ቆሳስላ ፊቷ በሀዘን ጠይሞ ሀፍረት ከጀርባ ያለውን ታሪክ ማንም አያውቅም እኔ አንደኛው መጽሐፌ ሴልሆም ይሰኛልና በሴተኛ ዳሪዎች በወጣት ጥፋተኞች በጎዳና ዳሪዎች እና በጉልበት ብ በሚደረግባቸው ዙሪያ በሚሰራ ዊንሶልስ ፎርጋድ ኢቫንጀሊካል ሚኒስትሪስ በሚባል ታሪክ ላይ ነው የሰራሁት እና እዛ ላይ ከሴተኛ ዳሪዎች ጋር የመገናኘት እድል ገጥሞኛል ምናልባትም ያየሁት ነገር ሴቲቱን በጣም እንድረዳት አድርጎኛል እቺ ሴት ልክ ከነዛ አንዱ ትመስለኛለች መጽሐፉን ጽጽፍ በሚገርም ሁኔታ ሁለት ሶስት የሚሆኑ ሴቶች ኢንተርቪው ካደረግኳቸው ለመጀመሪያ ጊዜ ከወንድ ጋር የተኙት በዚህ ህይወት ውስጥ ከገቡ በኋላ ነው ወንድ ያውቁ አንዳንዶቹ ሌሎች ደግሞ ያገኘቸው እነሱ በማያስቡት መንገድ ተደፍረው በሚያምኑት ሰው ለምሳሌ ቦይፍሬንድ ብለው በያዙት ሰው እሱ ብቻ ሳይሆን ሌሎች ጓደኞቹን ይዞ ጥቃት አድርሶባቸው ነው ወደዛ ህይወት የገቡት እና መራር ህይወት አለ ከጀርባ ብዙዎቹ ሲጸልላቸው ከሀገርነት ስራት ነፃ ሲወጡ አይቻለሁ እና ሴት ከጀርባ ያለው ታሪኳን ማንም ማያቀም እና ለምን ያንን እንደምታደርግ ምናልባት በልታ ለማደር ያንን ቀን ለማለፍ ያ ህይወት ግዴታዋ የሆን ይሆናል ግን ህጉ ደግሞ ያመነዘረች ነው የሚለው ህጉ ደግሞ ትንሽ አድሎ ይበዛበት ይመስላል ወንዱን ተጠያቂ ያደርግ ሴት መጣ ልክ ብቻዋን ማመንዘር ከሆነ አብሯት ያመነዘረ አለ ብቻዋን ልታመነዝር አችልም ያ ሰው የግን የለም ምናልባትም ድንጋይ ከያዙት ሰዎች መካከል አንዱ ነው እና ያጠዋት ማለዳ ነው የሚለው ምን ያክል ለዚያች ሴት የሰቀቀን እንደሆነ ይገባኛል እና የመጣችበት መንገድ ኢየሱስ ፊት የቆመችበት እና ያቀረቀረች እሷን አስቤ ነው መልክቱ መጀመሪያ የመጣውና ግን የህይወት ራስ የሆነውን የህይወት ውሃ የህይወት እንጀራ የሆነው ኢየሱስ ጋን ያመጧት እና ቀላል ጥያቄ ነው ከእናንተ ኃጢአት የሌለበት ቀድሞ ይውገራት አንዳንድ ኮመንተሪዎች ይህን በጣም ረቀቅ ሲያደርጉት ከእናንተ በዚህ ኃጢአት ያልተያዘ ሰው ቀድሞ ድንጋውን ያንሳው ነው ሚለው ይህንን ያልፈጸመ ከመካከላችሁ ይህንን ያልፈጸመ ሰው ውስጥ መጀመሪያ ድንጋውን ያንሳው እና የኦርቶዶክስ አባቶች ብዙ ምሳሌዎቻቸው መካከል አንዱ ስለዚህ ሴት ሲመስሉ ምን ይላሉ ልክ ይህንን ሲል ኃጢአታቸው አንዱ በሌላው ግንባር ላይ ተጽፎ አዩት ልክ ስክሪን ላይ እንደተጻፈ ያክል ያሉዩት እና ሁሉም ድንጋያቸውን ጥለው ሄዱ እና እሱም ዞር ብሎ አንቺ ሴት የፈረደብሽ አንድ ስንኳ የለም ሲላት የለም ስትል እኔም አልፈርድብሽም ሂጂ አላት ማለት እዛ መካከል በዚህ ኃጢአት ያልተያዘ መጽሐፍም እንደሚናገረው ኃጢአት ያላወቀችው ኃጢአት ፈጽመ አንዳንድ ሰዎች ግርም ይሉኛል ደፍረው ኢየሱስን እግዚአብሔር ራሱን ኃጢአት አደረገው ሲሉ ስለ ኃጢአት ምትክ እንጂ ስለ ኃጢአትነቱ የሚናገር ባልሆነ ክፍል አከራካሪ በሆነ ክፍል ላይ ተነስተው ለስብከት ማሳመሪያ ወይም በጣም ኢየሱስን ትልቅ ሊያረጉትም ፈልገው ሊሆን ይችላል አላቅም ግን ቲሉ ይገርመኛል እንደዛ አይደለም ሀሳቡ የሚለው ስለ ሀጢአት ሰኞች ምትክ መሆኑ ነው የሚናገረው ግን ሀጢአት ያላወቀውን ያ ጻድቅ የሆነው እሱ እሱ ጋር ነው አንደርድሮ ያመጡት ያመጧት ያች ምስክን ሴት ሊጎዷት ፈጽሟ ውለታ ሊውሉላት ምናምን አይደለም ግን በቃ አንደርድረው ጠዋት ላይ እሱ ጋር ደረሱ በቃ አንቀዥቅዥ አምጥተው እና አንድ ጓደኛችን ሲናገር ልጆነን ሆነን ምናለ ሰይጣን አንዳንድ ጊዜ ገፍቶ ገፍቶ ገደላ አፋፍ ላይ ያደርሰን እና ልክ ከፈተርኩት ሲል ከዛ ለምለም መስክ ራሳችንን ሲያገኘው በጣም ተናዶ ይሄ እንደሚል ሰው እና ለዛች ሴት እንደዛ ነው ነው ታዲያ ቆይ አሁን ለዚች ሴት በዘመኗ ሁሉ ከነዚህ ሰዎች የተሻለ ወዳጅ ማናላት ሰው ሁሉ ለፍቶ ጥሮ ግሮ እዚ ጋ ምድረስ ነው የሚፈልገው ማንም ሰው ይሄንን ህይወት ቢያውቀው አውቀውት ቢሆን ኖሮ አደለም ሚለው ያልሰቀሉት የክብርን አምላክ የክብርን ጌታ ይሄ ህይወት ላይ ያደረሷት እነዚህ ሰዎች ናቸው እነዚህ ሰዎች ግን ስተዛሬ ደረስ የምንናገረው ጠላት ብለን ነው የማይወደዱ ናቸው እናስታውሳለን እኮ ገፍተው አምጥተው የሆነ ቦታ ላይ አድርሰውን እያለ ግን ምንና እንደ ጠላት እንደ ባላንጣ ምናምን አይደሉም ወዳጆች ናቸው እና ቅዱሱ መጽሐፍ በእንደ አይነት ታሪኮች የተሞላ ነው ከመጀመሪያ ውስጥ ከመጨረሻው እንደዚህ አይነት ታሪኮችን ነው የሚነግር አሁን ትርጉም ይሰጣል ልክ እዚህ ጋር ሲጀመር መጀመሪያ ርሴን ከተናገርኩ በኋላ ሳስተምርም ኢችን ፓስወርድ ነው የምከተው ሰዎች እንዲሰሙት ማለት ነው ከነሳቸው ሰባት ነጥቦች በዚህ ጉዳይ ላይ ያው እንዳልከው ዮሐንስ ስምንት ላይ ያለች ሀሰት ቀጥሎ ላለው ለሚመጣው ክብር ወደዛ እያንደረደሯት እንደነበር አደለ ወደዛ ወሰዷት ሌላ ዳይሜንሽን ውስጥ ገባች ማለት ነው አዲስ ህይወት ውስጥ ገባች ማለት ነውና ስለዚህ እኛም እንደዚህ የሚገፉን ሰዎች አሉ ያጋጥማሉ እንደነዚህ አይነት ሰዎች እግዚአብሔር በህይወታችን ይልክልናል